هارون አዳዲስ ነገሮች ብዙ ቁም ነገሮች ለናንተ ያቀርባል ማን ሃሩን ሙሐደራ ማድመት ቢሹ ሃሩን ይምጡ ለምላሹ ዘና ማለት ቢፈልጉ ወደ ሃሩን ይጠጉ ማን ዶክመንተሪ ታሪክ ያአላህ ታምር ሳይንሳዊ ግኝት ዜናንም ሳያስቀር ሁሉም ተዘጋጅቷል ሃሩን ቲዩ መስመር ማን ሃሩን ሃሩን ቲዩብን ከመረጡ ሁሉንም አያጡ መኮምኮም ብቻ ነው እየመረረጡ ሃሩን ቲዩብ የኢብራሂም ዱዓ የኢሳ ብስራት ሙሐመድ አሚኑ ነብይ አላህ ረህመት التقى رسولنا صلى الله عليه وسلم مع ابراهيم في السماء السابعه عليهم السلام فالرسول صلى الله عليه وسلم سلم على ابيه كان هذا اعظم لقاء في العالم يقول اكبر مؤتمر في التاريخ بين شخصيتين ترى احب شخصيتين الى الله هو محمد وابراهيم واعظم شخصيتين عند الله محمد وابراهيم رسول صلى الله عليه وسلم كنبي الله ابراهيم جاب سبعتنيو سماي ላይ ተገናኝተው ነበር رسول صلى الله عليه وسلم ለአባታቸው ከብ ሰላም ተቀረቡ በአለም ታሪክ ትልቁ ስብሰባ ይሄ ነበር በሰው ልጅ ታሪክ ውስጥ በሁለት ሰዎች መካከል ከተካሄዱ ጉባኤዎች ሁሉ ደግሞ በላጩ ጉባኤም ይሄ ነው አላህ ዘንድ እጅግ በጣም ተወዳጆቹ ሁለቱ ግለሰቦች ሙሐመድና ኢብራሂም ናቸው እጅግ በጣም አላህ ዘንድ ትልቅ ክብር ያላቸው ሁለቱ ግለሰቦች ሙሐመድና ኢብራሂም ናቸው አላህ ዘንድ እጅግ የላቀ ስብዕና ያላቸው ሁለቱ ግለሰቦች ሙሐመድና ኢብራሂም ናቸው አላህ ዘንድ እጅግ ከፍ ያለ ደረጃ ያላቸው ሁለቱ ግለሰቦች ሙሐመድና ኢብራሂም ናቸው ደግሞ ስብሰባቸው እጥር ምጥን ያለ አጭር ነበር በመሆኑም ታዲያ የስብሰባው አጀንዳ በጣም ከባድ አንገብጋቢና ወሳኝ ጉዳይን የሚመለከት ነው እስቲ ገምቱ አጀንዳቸው ምን ነበር የፖለቲካ ጉዳይን የሚመለከት ነበር አይደለም ከፖለቲካ የበለጠ እጅግ ወሳኝ የሆነ ጉዳይ ነው የኢኮኖሚ ጉዳይ ነበር እሱም አይደለም ከሱም የላቀ ጉዳይ ነው እሺ የትምህርት ጉዳይ ነበር ይሄም አልነበረም የማህበራዊ ጉዳይን የሚመለከት ነው ከዚህም የበለጠ በጣም የበለጠ ወሳኝ ጉዳይ ነው አዳምጡ የዚህን ጉባኤና ስብሰባ አጀንዳ ነብዩላህ ኢብራሂም ለነብያችን ሰለላሁ ዐለይሂ ወሰለም እንዲህ አሏቸው ለህዝብ ወይም ለተከታዮች ሰላምታ ይነድርስልኝ ጀነት ለእርሻይ ወይም እንዲዘንብ አድርጉ የሰማያትን በሮች ባንድዬ በአላህ ስም አንኳኩ አላህን በማውሳት የአላህ ረህመት ከሰማይ እንዲወርድላችሁ አድርጉ የተዘጋን ሲሳይ የተዘጋን እድል ወይም እጣፈንታ አስከፍቱ ልጅን ጤናን መሰል ጉዳዮችን ጌታችሁ ይለግሳችሁ ዘንድ እርሱን ዘወትር አውሱት افتحوا اطرقوا ابواب السماء اطرقوا ابواب السماء بذكر الواحد الاحد استنزلوا الرحمات من السماء بذكر الله افتحوا مغاليق الرزق ومغاليق مغاليق الحظ من الله والولد والصحه يا رحمان نفس نفسي يا عزيز كلنا شنافي يا مجيب دعاء تقبل يا رزاق اطرش نسيساي يا تواب نخات يا تماري يا وحي يا ليل تغاري يا جليل